ቤቲ ነኝ ዛሬ ደግሞ የዩኒት ዋንን ሰመሪ ኖቶችን እናያለን ምናልባት ላስት ሚኒት የሚያጠና ሰው ፈተና ደረሰ አሁ እንዴት አድጌ ነው የቤቲን ያን ሁሉ ቪዲዮ ማየው ብሎ ሰው ዶን ወሪ እዚህ ሰመሪ ላይ የተቻለኝን ነገር ጠቀስ ያደረጋለሁ እሱን እያያችሁ ራሱ ካጠናችሁ አይ ቲንክ በቂ ነው ብዬ አስባለሁ ሰመሪው ላይ ደግሞ የምጠቀማቸው ኤግዛምፕሎች ለእንደዚህ አይነቶቹ ለመደመር ለመቀነስ ለማካፈል ስንጠቀም የምሰጣቸው ኤግዛምፕል ከኤክሰርሳይዞቹ ላይ ስለሆነ ምናልባት ያን ኤግዛምፕል መስራት ካቃታችሁ ከኔ ጋር ያ ማለት ቪዲዮ ማየት አለባችሁ ማለት ነው ስለዚህ በፊት የሰራቸውን ስፔሲፊክ ቪዲዮዎችን ጠቅስላችሁና ሊንኩም ላያስቀምጥላቸኋሉ እየከፈታችሁ አጫጭር ስለሆኑ በነባርጋችሁ ደግሞ እዛ ላይ መለማመድ ይችላለሁ ነምበር ዋን ላይ የተጠቀሰልን እንግዲህ ሪሌሽን ፍሮም ኤ ቱ ቢ ስ ኤኒ ሰብሴቶ ኤ ክሮስ ቢ ተብሎ እንደዚህ ይቀመጣል ኤ ክሮስ ቢ ወይም ካርቲዚያን ፕሮዳክት የምንለው ሁለት ሴቶች ኤና ቢ ሰጡንና እንደዚህ የሆነ ኤ የሚባል ሴት የሆነ ቢ የሚባል ሴት ይኖረናናል እዚ ጋር ሴት ኤ እዚ ጋር ሴት ቢ ከዛ የተወሰኑ ኤሌመንቶች ይሰጡናል እዚጋ ጋር ደግሞ ፋ ሲክስ ሰን ሊሆን ይችላል የተለያየ ነገር ማለት ነው ከዛ ኤ ክሮስ ቢ የምንለው እንግዲህ በኤና በቢ መካከል من فترة ፖሲብል ሪሌሽንሽፕ ማለት ነው ያ ማለት እዚጋ ጋ አንድ ሁለት ሶስት ኤሌመንት አለን ሶስት ኤለመንት አለን እዚህ ደግሞ አንድ ሁለት ሶስት ኤለመንት አለን ሌላ ሶስት ኤሌመንት አለን ዘጠኝ ሪሌሽንሽፕ መፍጠር እንችላለን አንደኛ አንድን ከአምስት ጋር ርጌ ከዛ አንድን ከስድስት ጋር ርጌ አንድን ከሰባት ጋር ርጌ እያልኩኝ ተመለሽ ደግሞ ሁለትንም እንደዛ ሁለትን ከአምስት ጋር ሁለትን ከስድስት ጋር እያለን ሪሌሽንሽፕ ልንፈጥራቸው የምንችላቸው ፖሲብል ሪሌሽንሽፖች የሁለቱን የኤሌመንቶቻችን ብዛት ብዜት ነው ማለት ነው እዚ ጋር አራት ኤሌመንት ቢኖረን አራት ጊዜ ሶስት አስራ ሁለት መፍጠር እንችል ነበር ነበር ማለት ነው አሁን ፈተና ላይ ግን ስትጠየቁ እንደዚህ ሪሌሽን ፍሮም ኤ ቱ ቢ ኢዝ ሰብሴት ኦፍ ተብሎ አትጠየቁ ስትጠየቁት ምንድነው የሆነ ሪሌሽን ይሰጣቸዋል ይሄ ሪሌሽን ይሄ ነው ተብሎ ኤክሱ ከዋይ መብለጥ አለበት ተብሎ የሆነ ኮንዲሽን ይሰጣችሁና ይሄኛው ፔር ያን ማች ለዚህ ሪሌሽን ሜንበር መሆን ይችላሉ ተብሎ እዚህ ዋን ስሪ ፋይፍ እና ተብሎ የተለያየ ኦርደር ፔር ይሰጣችሁና ያ ኦርደር ፔር ለዚህ ሪሌሽን ሜምበር መሆን ይችላሉ ስትባሉ እናንተ የምታዩት የተሰጣችሁ ያቺ ነው አደለም የተባላችሁት ኦርደር ቤር ከዚህ ከምትሰሩት ከፖሲብል ኤክሮስ ውስጥ ነው ወይ ማለት ስለዚህ የሆነ ሪሌሽን ስንጠይቅ ያ ሪሌሽን ፍሮም ኤ ቱ ቢ ነው ስንባል ያ ሪሌሽን ግዴታ መሆኑ ያለበት ይሄኛው የዚህ ሪሌሽን ሜምበር ነው ወይ ማለት ነው ያ የምሰጣችሁ ጥያቄ በኤ በቢ መካከል ከምንሰራቸው ከፖሲብል እነዛ ኤክሮስ ቢ ብለን ዘጠኝ ሪሌሽንሽፕ ልንፈጥር እንችላለን ካልናቸው ከዛ ውጭ የሆነ ራንደም ነምበር ለምሳሌ እዚህ ውስጥ የሌለ እዚህ ውስጥ የሌለ መርጭ ዘጠኝ ብላችሁ ዘጠኝና አራት የዚህ ሪሌሽን ኦርደር ፔር ነው ብላችሁ ሪሌሽኑ ፍሮም ኤ ቱ ቢ የኤ ክሮስ ቢ ስላልሆነ ይሄኛው እዚህም ልንፈጥረው የምንችለው ስላልሆነ ሌላ ቁጥር ስለሆነ ያን አደለም እንላለን ማለት ወይም ደግሞ እንደዚህ ኮንዲሽን ተሰጥቶን ኤክሱ ከዋይ ይበልጣል ተብለን የሆነ ኮንዲሽን ይሰጠንና ይሄኛው ዋን ስሪ ለዚህ ሪሌሽን ኤሌመንት መሆን ይችላሉ ስንባል የምናየው ምንድ ነው ኤክሳችን አንድ ነው ዋያችን ሶስት ነው ስለዚህ ኤክሳችን አንድ ነው ዋያችን ሶስት ነው እዚ ጋ መብለጥ አለበት ነው ኤክሱ ይበልጣሉ ይንላለን አይበልጥም አደል ስለዚህ የዛ ሪሌሽን አባል አይሆነ ስለዚህ ኤክሮስፒ ስንባል ወደ አይምራችን ላይ የሚመጣ የሚችለው እኛ ልንፈጥር የሚችለው ፖሲብል ኮምቢኔሽን ኦፍ ኦርደር ፔየር ማለት ነው ነምበር ቱ ላይ ደግሞ የተሰጠን የሆኑ ሁለት ፋንክሽኖች ኤፍ እና ጂ የሚባሉ ቢኖሩ ኤፍ ፕላስ ጂ ኦፍ ኤክስ ስንባል ኤፍ ኦፍ ኤክስ ፕላስ ጂ ኦፍ ማለት እንደሆነ ማወቅ አለብን ማለት ነው ፈተና ላይ የሆነ ኤፍ ኦፍ ይሄ ነው ተብላችሁ ቱ ኤክስ ፕላስ ዋን ትባሉ ና ጂ ኦፍ ደግሞ የሆነ ኤክስ ኪብድ የሚባለው ትባሉ ፈተና ላይ ስትጠየቁ ዋት ስ ኤፍ ፕላስ ጂ ተብለው አትጠየቁም ማለት ነው ምትጠየቁት ኤፍ ፕላስ ጂ of ስንባል ያ ማለት f of x plus g ማለት ነው ብላችሁ ማወቅ አለባችሁ መቀነስም ከሆነ መቀነስ ማለት ነው ስለዚህ እንደዚህ ኤፍ plus ወይም ኤፍ ማይነስ ጂ ኦፍ x ስንባል የተሰጠን f ላይ g ቀንሱ እንደማለት ነው የበፊት ደግሞ ኤክሰርሳይዝ ዋንቴን ቪዲዮን ብታዩት እንደዚህ ተብሎ ኤፍ ፕላስ ጂ ኤፍ ማይነስ ጂ ማባዛትና ማካፈሉ ስሩ ተብሎ የተሰጡ ኤግዛምፕሎች አሉ ኤፍ ፌክስ ይሄ ነው ጂ ፌክስ ይሄ ነው ተብሎ የተሰጠናለ ሁለቱም ኤና ቢ ይህን ኤክሰርሳይዝ ዋንቴን ላይ ሰርቸዋለሁ ቪዲዮን በማየት ደግሞ ራሳችሁ በደንብ ትለማመዳላችሁ ማለት ነው ስለዚህ ኛ ኤፍ ፕላስ ጂ ፌክስ እንባል ኤፍ ተብሎ የተሰጠን ከላይ እንግዲህ ፋይ ኦቨር ቱ ኤክስ ማይነስ ዋን ነው ጂ ተብሎ የተሰጠን ደግሞ ማይነስ ሲክስ ኤክስ ኦቨር ቱ ኤክስ ማይነስ ዋን ነው

ኦቨር ቱ ኤክስ ማይነስ ዋን ከዛ በአዲሽን ሮል ደግሞ ሁለቱም አንድ አይነት ዲኖሚኔተር ስለሆነ የጋራ አንዱን እንወስድና ይህንን ኤክስ ማይነስ ን እንወስድና ከላይ ያሉትን ማቀናነስ ነው ማለት ከዛ ከላይ ያሉትን ስንደመር አምስትና ማይነስ ስ ስ ኤክስ ስላለው አይደመርም እንደነበረ ፋ ማይነስ ሲክስ ሆኖ ይቀመጣል ማለት እዚ ጋ ደግሞ ፋይ ደግሞ ክስ ቢኖረ ደግሞ ከአምስት ኤክስ ላይ ስድስት ክስአቀናንሰን ሳቸው አንድ አይነት ቢሆን ኖሮ እዚህም ኤክስ ቢኖር ኖሮ ደግሞ ምንናደረግ ነበር ኤክስ ማይነስ ሲክስ ኤክስ ቢሆን ኖ እኛ ይሄን አርገን ቁጥሮችን እናቀናነስ ነበረ አምስት እና ስድስትን ቀንስ ኔጌቲቭ አንድ ይመጣል አለ ስለዚህ ኔጌቲቭ ዋን ኤክስ ነው ኔጌቲቭ ዋን ኤክስ ብለን አንጽፍም ማይነስ ኤክስ ብለን እንጽፍ ነበር ግን ይሄ አምስት ነው ቁጥር ነው ይሄኛው ግን ኤክስ አለው ስለዚህ ኤክስ ያለውና ኤክስ የሌለው ስለማይደመር እንደነበረ ፋይቭ ማይነስ ሲክስ ኤክስ ብለን እንደነበረ እናስቀምጠዋል ወይም ደግሞ ቢ ላይ እንዳለው እንደዚህ ስኩሩት ቢኖርበትም በእኛ በስኩሩት መምታታት የለብንም አንድ ኮንሴፕት ከገባችሁ ቁጥሮች ምንም ማተር አያደርጉም ማለት ነው ስለዚህ ምናደርጋለን ደምሩ ቀንሱ አካፍሉ አባዙን የተባል እዚጋ እንግዲህ እንደምታዩት ኤክሰርሳይዝ ዋንቴን ላይ የሰራውትን ቪዲዮ ሊንክም ከታች አስቀምጥላቸዋለሁ ቀስ አድርጌ በደንብ ስላስረዳው እዛ ላይ ቪዲዮዎችን እያያችሁ ሙሉ ለሙሉ አንድርሳን ማድረግ ችላላችሁ አሁን ግን ስ ለማሳየት ያህል ደምሩ ቀንሱ ስንባል እንደቅድሙ መደመር መቀነስ ነው ማለት ነው በቃ ኤፍ ፕላስ ጂ ኦፍ ኤክስ ነው ምንባለው መደመር ቢሆን መቀነስን ቢሆን ማይነስ ይባላል እንጂ ሴም ንግ ስለምንጠየቅ እኛ በራ ራሳችን ኤፎፌክስና ኦፍ ኤክስ እና ወይም ቀንሽን የተባልኩት ብለን አንደርስታንድ ማድረግ አለብን ማለት ነው ስለዚህ እዚህ ጋር እናረጋለን አሁን መቀነሱን ብንሰራ ኤፍ ለስኩርቶፍ ኤክስችን ኦፍ ኤክስ ፕላስ ነው ሲቀነስ እናረግና ዋን ኦቨር ለስኩዌር ኦፍ ኤክስ ፕላስ 1 እናረጋለን ማለት ነው ከዛ በኋላ ለቅ ቁጥር እንደምንሰራው ዋን ሲቀነስ ስሪ ኦቨር ፎር ብላችሁ የጋራ እዚህ ጋር አራትን ተወስዱ ና የአራት ና የአንድ የጋራ አራት ስለሆነ አራትን ወስዳችሁ አራት ለአንድ አራት ጊዜ አራት ጊዜ አንድ አራት ትላላችሁ ሲቀነስ አርጋችሁ አራት ለአራት አንድ ጊዜ አንድ ጊዜ ሶስት ሶስት ትሉ ና አንድ አራተኛ ነበር ምትሉኛለን በተመሳሳይ መልኩ አሁኑ ደግሞ የጋራ ስንወስድ ስርቶፍ ኤክስ ፕላስ ዋን ነው የምንወስደው የጋራ የስርቶፍ ስ ፕላስ ዋን እና የአንድ ስኩርቶፍ ኤክስ ፕላስ ዋን ነው እዚህ ጋር ደግሞ ሌላ ነገር ቢኖር ኖረው ኤስ ፕላስ የሚባል ቢኖር ኖረ እሱን እንደ ፕሮዳክት ጨምሬ የጋራ አረገው ነበር ማለት ነው አሁን ግን አንድ ብቻ ስለሆነ ይሄንን ስኩርቶፍ ኤክስ ፕላስ ዋን እንወስዳለን ከዛ ይሄ ለአንድ ሲካፈል ስኩሪቶፍ ክስ ፕላስ ን ታይምስ እናገኛለን ከዛ ስርቶ ስ ስ ስ ስርቶ ስ ስ ደግሞ ኤክስ ፕላስ ዋን ታይምስ ይሆናል ከዛ ሲቀነስ እና ደግሞ አሁንም ስርቶፍ ክስ ስ ግሞ ለዚህኛው ንላ ለስርቶ ስ ፕላስ አንድ ጊዜ ስናካፍል ቀስ እያረግን ስኩርቶፍ ክስ ፕላስ ለስርቶፍ ክስ ፕላስ ን ስንል ዞሮ ዞሮ እንዲናጣፋና አንድ ጊዜ እንላለን ማለት ነው ከዛ አንድ ጊዜ አንድ አንድ እንልና እንደዚህ አደርገን ስናቀናንስ አንድና አንድ ይጣፋልናል ከዛ በኋላ ስ ቨር ስቶ ኤክስ ፕላስ ዋን ብለን ማስቀመጥ እንችላለን ማለት ፈተና ላይ ደግሞ ምናልባት እንደዚህ ተብሎ ካልተቀመጠላችሁ ዲኖሚኔተሩን ራሽናል ነበር ተደርጎ ከተቀመጠ ሁለቱም ሳይድ በኤክስ ፕላስ ዋን ኦቨር ኤክስ ፕላስ ዋን ስኩዌር ተብሎ ቢባዛ ይህ አንድ ነው አለ በአንድ እንደማባዛት ነው ቁጥሩን ምንም አንቀይረውም ግን ጀስት ብቻ ዲኖሚኔተሩን ራሽናላይዝ ለማድረግ እንዲረዳል እንደዚህ ተደርጎ ቢቀምጥላችሁ ኤክስ ታይምስ ስኩዌር ቶፍ ኤክስ ፕላስ ዋን ተብሎ ከላይ ኦቨር ይሄ ደግሞ ሁለቱ ሲባዛ ደግሞ ስኩዌር ቶፍ ኤክስ ፕላስ ዋን እና ስኩዌር ቶፍ ኤክስ ፕላስ ዋን ፕላስ ዋን ስለሚሰጠን እንደዚህን ተደርጎ ፈተና ላይ ቢቀምጥ ትክክል ነው መልቲፕሊኬሽን ደግሞ ተጠይቀን ቢሆን ኖሮ ኤፍ ኦፍ ኤክስ ታይም ኦፍ ኤክስ ተብሎ ሳይሆን እንደዚህ ኤፍ ጂኤክስ ተብሎ ሲቀመጥልን ኤፎፌክስ ታይምስ ጂኦፌክስ times ነው f እና አባዙ ነው ማካፈልም ሲሆን እንደዚህ ነው የሚቀመጠው እኛ ግን ኤፎፌክስ ዲቫይድ ባይ ጂኦፌክስ ማለት ነው ብለን ማስተካከል አለብን ከዛ አባዛት ሲሆን ከላይ ያለውን ከላይ ካለው ጋር ከታች ደግሞ ዲኖሚኔተር አችን እዚህ ጋር ቁጥር ቢኖር ኖሮ ደግሞ እሱን ጨምረን ከዚህ ጋር እናበዛው ነበር ማለት ነው አሁን ግን አንድ ስለሆነ ለውጣ አያመጣም ስናባዛው ስለዚህ ከላይ ያለውን ስናባዛ ሩት ፕላስ ዋን ይሆናል ከታች ያለውን ደግሞ ስናበዛ ሩት ኤክስ ፕላስ ዋን ይሆናል ያኔ ይሄ በዚህ ይጣፋልናል እዚህም እያለ ማጣፋት እንችል ነበር መልሳችን አንድ ይሆናል ማለት አካፍሉ ብንባል ደግሞ ኤፍ ዲቫይድ ባይ ጂ ተብሎ ኤክስ ነው የምንባለው ያ ማለት ኤፍ ኦፍ ኤክስን ለጂኦፊክስ አካፍሉ እንደማለት ፎፊክሳችን ስኩዌር ኦፍ ኤክስ ፕላስ ዋን ለማን ነው የምናካፍለው እንደዚህ ማካፈል አድርገን እንዳንምታታ ማካፈል ምልክት እናደረግና ለጂኦፊክሳችን ዋር ኦቨር ኤክስ ፕላስ ዋን ነው ብለን እንደዚህ እናስቀምጣለን ያኔ ማካፈል ሲሆን ወደ ማባዛት ገልብጠን ስለሆነ የምናስቀምጠው ለስኩሩት ፍ ኤክስ ፕላስ ዋን እንልና ማካፈል የነበረውን ማባዛት እናደረገዋለን ከዛ ሄንን እንገለብጠዋለን ማለት ነው ዋን ሩት ኤክስ ፕላስ ዋን የነበረው ሩት ኤክስ ፕላስ ዋን ኦቨር ዋን እንላለን ኦቨር ዋን ጊዜ ስለማንዘብ ዝም ብለን ሩት ኤክስ ፕላስ ዋን እንላለን አሁን ሩት ኤክስ ፕላስ ዋንን በሩት ኤክስ ፕላስ ዋን ስናበዛ ስንት እናገኛለን ኤክስ ፕላስ ዋን እናገኛለን ብለን እንደዚህ እናስቀምጥ ነ ስለዚህ ማካፈል ብንጠየቅ ወደ ማባዛት ቀይረን ሁለተኛውን መገልበጡን መርሳት የለብንም ከዛ በኋላ ጥታ እንደ ማባዛት ጎንጎሩ ከኒሬተሩ ጋ ዲኖሚኔተሩ ከዲኖሚ ጋር ማባዛት ነው ማለት ነው እዚህም ጋር ሁለቱን አባዙ ተብለን ቢሆንሩ ይህን ከዚ ጋር ይህን ከዚ ጋር ማባዛት ነው ማለት ለክስ ማነስ ኑ ስናበዛው ስር ይሆናልስ ይስ ስር ይሆል ይህን ደግሞ ስናበዛው አምስትና ስድስት ኔጌቲቭ ሰላሳ የሆነና ክስና ክስችን ስ ስር ይሆናል ብለን እንደዛ ከላይ ያለውን አንድላይ ማባዛት ከታች ያለውን አባ መቃለል ከቻለ ማቃለል አለብን እንጂ ምንም ለውጥ የለው ኤክሰርሳይዝ ዋን ቴን የሰራትን ደግሞ ቪዲዮ በማየት የመደመሩንም መቀነሱንም ማባዛቱንም ማካፈሉንም የሁሉንም ስለሰራኝ እነዚህም ደግሞ አይታችሁ ራሳችሁ እየሰራችሁ መልሱን ከኔ ጋር በማስተያየት ደግሞ የበለጠ ራሳችሁን እዚህ ጋር በኮንፊደንስ መደመር መቀነስ ማባዛት ማካፈል ከጠየቁኝ አውቀዋለሁ ብላችሁ ታልፉታላችሁ ነምበር ትሪ ላይ ደግሞ የተሰጠን አሪንቨርስ ተብሎ የሪሌሽንን ዩኒቨርሱን ማለት ነው በኢንቨርስ ኦፍ ሪሌሽን ስንባል ምን ማለት ነው የ ዋና ኦሪጂናል ሪሌሽናችን ኤቢ ከነበረ የቢ የቢኤ ነው የሚሆነው ማለት ነው ኤ የነበረው ለኢንቨርሱ ግን ዋይ ቫሉ ነው የምናረገው የኦሪጂናል ሪሌሽናችን ቢ ዋይ ላይ የነበረውን ደግሞ ለዚኛው ኤክስ ነው የምናረገው ማለት ነው ስለዚህ ስዊች ነው የምናረጋቸው የዚኛውን የኤክስ ቫሊ ለዚኛው ዋይ የዚኛውን ዋይ ቫሉ ለዚኛው ኤክስ ማድረግ ነው እንደ ማለት ነው አር ኢንቨርስ ስለዚህ ፈተና ላይ የሆነ ሪሌሽን ብዬ እዚህ ጋር የሆነ ሴት ተብሎ የተለያዩ ሴቶች እዚህ ጋር ሶስት አራት አምስት ና ስድስት ተብሎ የተለያየ ቁጥር ቢሰጠን ና አር ኢንቨርሱን ፈልጉ ብንባል እኛ የምናደረገው ምንድነው ስዊች ማድረግ ነው ማለት ነው በቃ ይሄንን ስናስቀምጥ አራት ሶስት ሌላም ቁጥር ከተሰጠን እንቀጥልበታለን አሁን ግን ጀስ ለምሳሌ ያህል ነው ስድስት አምስት አድርገን መቀጠል ነው ማለት ነው በቃ የዛኛውን የኦሪጂናል ሪሌሽኑን ኤክስ የነበረው ለዚኛ ዋይ የዚኛውን ደግሞ ዋይ የነበረው ለዩኒቨርሱ ኤክስ ማድረግ ነው ለማለት ስለዚህ ስዊች አደረግ ነው ማለት የዚኛው ዶሜን ኤክስ የነበረው እንደዚኛ ዋይ አረግ ነው ዋይ የነበረውን ደግሞ ለዚኛው ኤክስ አደረግ ነው ማለት ማለት ነው የኦሪጂናል ሪሌሽናችን ዶሜን የነበረው ለዩኒቨርሳችን ሬንጅ ይሆናል ለኦሪጂናል ሪሌሽናችን ደግሞ ሬንጅ የነበረው ለዚኛው ለዩኒቨርሱ ዶሜን ይሆናል ስለዚህ ነንበር ፎር ላይ የተሰጠ ሪሌሽን ምንድነው ዶሜን ኦፍ አር ዩኒቨርስ ከተባለን የዩኒቨርስ ኦፍ አንድ ሪሌሽን ዶሜኑ ምንድን ነው የኦሪጂናል ሪሌሽኑ ሬንጅ ኦፍ ኦሪጂናል አር ነው ማለት ነው ለዚህኛው ሬንጅ የነበረው ለዚህ ለዩኒቨርሱ ዶሜን ይሆናል ማለት ነው የኢንቨርስ ኦፍ ሪሌሽናችን ሬንጅ ማለት ደግሞ ለኦሪጂናል ሪሌሽናችን ዶሜን ነው ማለት ነው ስለዚህ ስናነበው ዶሜን ኦፍ አር ኢንቨርሳችን ሁሌ ከማጋኩ ነው ከሬንጅ ኦፍ ሪሌሽን ኦሪጂናል አር ማለት ነው ከዛ ደግሞ ሬንጅ ኦፍ አር ዩኒቨርሳችን ደግሞ ከዶሜን ኦፍ ኦሪጂናል ሪሌሽን ጋር እኩል ነው እንደ ማለት ነው አምስተኛ ላይ ደቤት ሰጠን ፋንክሽን ሪሌሽን ኢን ዊች ኖ ቱ ኦፍ ኦርደር ፔርስ ኢን ኢት የሆነ ሪሌሽን ቢሰጠን ሪሌሽናችን እዚህ ጋር ሶስት ና አራት አምስት ስድስት ናይን ና ኤት የተለያየ በ እንደዚህ ተብሎ ቢሰጠን እና ሪሌሽን ይሄ ሪሌሽን ነው ሪሌሽን ላይ ምንም አይነት ሩል የለብንም በቃ አዝሎንጋዝ ኛ ኤክሮስ ቢ ላይ ሰብሴት እስከሆነ ድረስ ምንም ችግር የለብንም ማለት ነው ግን ፈንክሽን ላይ ግን ዩኒክ የሚያደርገው ምድ ነው ኖ ቱ ኦፍ ኦርደር ፔርስ ለምሳሌ ሁለት ኦርደር ፔሮችን ብናይ ይሄንንና ይሄንን ብናይ ኖ ቱ ኦፍ ኦርደር ፔርስ ከዚህ ውስጥ ማለት ነው ሀብ ሴም ርስት ኤሌመንት ይሄኛው ኤሌመንት ሁለት ጊዜ መደገም የለበትም እዚ ሶስትን በቃ አንድ ተጽፏል ከዚህ በኋላ ሶስት ሌላ ቦታ ካገኛችሁ ያ ፈንክሽን አይደለም ማለት ነው ያ ማለት እዚጋር ድንገት እዚህ ውስጥ ለምሳሌ የሆነ ሶስትና ሰባት የሚባል ቢኖር እዚ ጋር ሶስት አለ ከአራት ጋር ፔር ሆኗል አሁንም ደግሞ ተመልሶ ሶስት ደግሞ ከሰባት ጋር ፔር ቢሆን ያ ፈንክሽን አይደለም ለማለ ስለዚህ የመጀመሪያ ኤሌመንት ኤኒወርድ ከተደገመ ያ ፈንክሽን አይደለም ማለት ነው ያ ማለት ማለት ነው በቃ አንድ ፈንክሽን ሁልጊዜ የሆነ ኤክስ ቫልዩ ካለው ለዛ ኤክስ ሊኖረው የሚገባው አንድ ዋይ ብቻ ነው ማለት ነው በቃ ከዚህ ጋር ይሄ ኤ የሚባል ቢኖር ከቢ ጋር ፔር ከተደረገ ሴም ኤ እንግዲህ ተመልሶ ከሌላ ሲ ከሚባል ዋይ ጋር ፔር አይሆንም በቃ ስለዚህ የፈንክሽን ዴፊኒሽን ምንድን ነው የሆነ ኢምፑት ስትከቱበት የሚሰጣችሁ ዩኒክ አውትፑት ነው ሁለት የተለያየ አውትፑት አይሰጣችሁ የሆነ ፈንክሽን ላይ ኔ ኤፍ ኦፍ ዋን ስላችሁ አንድን ስትከቱ የምታገኙት ቫልዩ የሆነ ስድስት ቢሆን ሌላ ሰው ደግሞ አንድን ከቶ ሌላ ደግሞ ቁጥር ሊያገኝ አይገባም በቃ ሌላ ቁጥር ካገኘ ማለት ፈንክሽን አይደለም ማለት ነው ስለዚህ ለፈንክሽን የሆነ ኢንፑት ስትከቱለት ሁሌ የሚሰጣችው ዩኒክ የሆነ አንድ አውትፑት ነው እዚህ ጋር ግን መሳሳት የሌለባችሁ የኤክሱ ነው እንጂ ዩኒክ ዋይ ሊኖረው የሚገባው ዋያችን ግን የፈለገውን ያህል ለብዙ ኤክሶች መሆን ይችላል ማለት ነው ለምሳሌ እዚህ ጋር አራት ለሚባል አምስት ለሚባል ሴም ሰን የሚባል የዋይ ቫ ይሄ ዋይ ቢሆን ይሄ ኤክሳችን ቢሆን ሴም ዋይ ሰባት ለአራትን ለአምስት መሆን ይችላል ችግር ያለው ኤክሳችን ነው የኤክስ ቫሊዩ አራት ለአራት ሲገባለት ስንት ነው ሰባት ነው ሌላም ሰው ማንም ሰው ቢጠየቅ አራት ሲገባ ለስንት ነው የፈንክሽን ሲልባል ሰባት ነው ነው እንጂ የሚለው ስምንት ወይም ዘጠኝ ብሎ ሌላ አይጠቅስም ማለት ነው ስለዚህ ዋናው የኤክስ ቫሊው ለአንድ ኤክስ ቫሊው አንድ ዋይ ይኖረው ነው እንጂ የዋይ ቫሊው ለብዙ ኤክሶች አያገለግልም ማለት እንዳልሆነ ኮንፊዝ መሆን የለባቸውም ይሄ በጣም ለማሳሳት የሚደረግ ስለሆነ እናንተ መሳሳት የለባችሁም ዋይ ለብዙ ኤክሶች ቢያገለግል ፈንክሽን ነው ምንም ችግር የለም ዋን ዋን አይባልም ግን ፈንክሽን ነው ምንም ችግር የለም ግን አንድ ኤክስ ግን ሁለት ዋዮች ካሉት ግን ከሰባት ጋር አንዴ ደግሞ ከሆነ ሌላ ቁጥር ጋር ፔር ከሆነ ግን

ፔሮችን ብትመርጡ ፈርስት ኤሌመንት ሪፒትድ አይሆንም ለማለት ነው ሌላ ቦታ ላይ የፈርስት ኤሌመንት አምስት ሌላ ቦታ አምስት አታገኙም እንደማለት ነምበር ሴክስ ላይ ደሞ የተቀመጠልን የሆነ ፈንክሽን ፓወር ፈንክሽን ለመባል የሚያስፈልገው ምንድን ነው አንድ ሪል ነምበር ይኖራል እዚ ጋር ኤ የሚባል ከዛ ኤክስ ይኖረናል ከዛ ደግሞ ከላይ ደግሞ ፓወር ይኖረዋል ማለት ነው ይሄ ራሽናል ነምበር ነው የፈለገውን አይነት ራሽናል ነምበር መሆን ይችላል ለምሳሌ ዋን ሊሆን ይችላል ለጌት ዋን ሊሆን ይችላል ሶስት ሊሆን ይችላል ሁለት ሊሆን ይችላል የፈለገውን ራሽናል ነምበር እስከሆነ ድረስ ዋና የምናየው ይሄ ራሽናል ነበር ነው ከታች ግን ኤክሱ ነው የሚቀያየረው ኤክሱ ከላይ አይደለም ከታች ቤዙ ላይ ነው ያለው ስለዚህ ይሄንን ከኤክስፖኔንሽል ፈንክሽን ጋር ማምታታት የለብንም ኤክስፖኔንሽል ፈንክሽን ስንባል ቁጥሩ የሆነ ፊክስድ ቁጥሩ ይኖረና ቫሪብል ኤክሱ ከላይ ነው ያለው ከላይ ያለው ኤክስ ይቀያየራል ቤዙ ግን ቱ ነው ወይም ስሪ ነው ወይም ኦን ቱ ነው የተለያየ ቤዝ ይሰጠንና ፊክስድ የሆነ ቤዝ ቫሪብሉ ከላይ ነው ኤክስ ያለው ያ ኤክስፖኔንሽል ፈንክሽን የምንለው ነው ፓወር ፈንክሽን ስንባል ግን ኤክስ ያለው እንደ ኤክስፖኔንሽል ፈንክሽን ከላይ ሳይሆን ከታች ነው ማለት ነው ቤዛችን ነው እንጂ የሚቀያየረው ከላይ ያለው ቁጥር ግን የሆነ ፊክስ የሆነ ራሽናል ነንበር ነው ማለት ነው በምሳሌ ባሳያችሁ ላይ እንግዲህ የፈለጉትን ቁጥር መክት ችላለች ወይ ሩቶፍቱ መክት ችላለ ይሄ ሪል ነንበር መሆኑ ነው ይሄ ሪል ነንበር መሆኑ ነው እንጂ ምንም ማተር አያደረግም የፈለገውን ቁጥር መሆን ይችላል ኤ ማለት ነው ወይም ዚጋ ሌላ ኤግዛምፕል ብሰጣችሁ ሙሉ ቁጥር ሶስት አርጌ ዚጋ ኤክስ አርጌ ዘ ፓወር ኦፍ ፋይፍ ኦቨር ሲክስ ልል ይችላለ ማለት ነው ከላይ የምታዩት እናንተ ምንድን ነው ራሽናል ነንበር መሆኑን ነው ከላይ ያለው ራሽናል ነው ራሽናል ነንበር መሆን አይችልም ራሽናል ነምበር ነው ስለዚህ እንዲ ስሪ አርጌ ክስ ፓሮፍ ብዬ ዚ ጋር ሩቱ ወይም ሌላ ሌላበጠቀም አይሆንም ይሄ ኢራሽናል ነንበር ስለሆነ አይሆንም ከላይ ያለው ራሽናል ነበር ነው መሆን ያለበት ያ ማለት ፍራክሽን ወይም ሙሉ ቁጥር ነው መሆን የሚችለው ማለት ነው ከታች ክስችን እንዳለ ይሆናል ይሄ ከጎን ያለው ግን የፈለገው መሆን ይችላል ራሽናል ሆነ ራሽናልሆነ እዳዝማ ሄ ቁጥራችን የፈለገውን ቁጥር ሩቱ ሊሆን ይችላል ስሪ ሊሆን ይችላል የፈለገውን ቁጥር መሆን ስለሚችል እዚ ሄ ላይ መሆን የለባቸውም ይሄ ሪል ነንበር ነው ከላይ ያለው ግን ራሽናል ነበር ብቻ ይሆናል ኤክሳችን ቤዙ ነው ማለት ነው የሚቀያየረው ቤዙ ነው እንጂ እንደ ኤክስፖኔንሻል ፋንክሽን ፓወሩ አይደለም የሚቀያየረው ፓወራችን የሆነ ቁጥር ይሆናል በቃ ሶስት ከሆነ ሶስት ነው ምን ቤዛችን ላይ ያለውን የኤክስ ቫሊዩ ነው ስለዚህ ያን ነው ፓወር ፈንክሽን የምንለው ስምንተኛ ላይ ደግሞ የተቀመጠልን የአብሶሉት ቫሊዩ የምንለው ፈንክሽን ነው አብሶሉት ቫሊዩ ስንባል እንግዲህ እንደዚህ ቀጥ ቀጥ ያሉ ይሄ ነው ምልክታችን አይደለ ከፍሎር ፈንክሽን ጋር እንዳናምታታው የግሬተስት የሚባለው ከታች እንደዚህ ጥምም ያለ ነገር አለው የአብሶሉት ቫሊዩ ግን ቀጥ ያለ ነው ማለት ነው ይሄ ማለት አብሶሉት ቫሊዩ ምንድነው የሚያደርገው ፖዘቲቭ ሲገባለት ፖዘቲቭ አድርጎ ማውጣት ኤክስ አድርጎ የሚያወጣው ለማን ነው ኤክሳችን ፖዘቲቭ ሲሆን ወይም ዜሮ ሲሆን ማለት ነው ኔጌቲቭ ቁጥር ደግሞ ሲገባበት ያንን ያበዛ ያበዛና የገባውን ኤክስ በኔጌቲቭ ያበዛና ፖዘቲቭ ያደረግብናል ማለት ነው ያ የሚሆነው መቼ ነው የገባለት ኤክሱ ከዜሮ በታች ወይም ኔጌቲቭ ሲሆን ማለት ነው በቃ ይሄ ዴፊኒሽኑ ምን ማለት ነው የሚገባው ቁጥር ዜሮ ወይም ከዜሮ በላይ ከሆነ አይቀይረውም አብሶሉት ቫሉ እንደነበረ ኤክስ አርጎ ነው የሚያወጣው ማለት ነው ከዜሮ በታች የሆነ ቁጥር ግን ከገባ ግን ያንን ኤክስ በኔጌቲቭ ያበዛው ና ፖዚቲቭ ያደረጓል ማለት ነው ኔጌቲቭቱ ከገባ በኔጌቲቭ ስታበዙት ኔጌቲቭቱን ፖዚቲቭ ትሆናል አላለ ስለዚህ በኔጌቲቭ አባሶ ፖዘቲቭ ያደረግልናል ብላችሁ ነው እዚጋ እንደርስታን ስታደርጉት ማለት ነው ስለዚህ አብሶሉት ቫሊ ኦፍ ኔጌቲቭ ቱ ብላችሁ የምትሉት ነው ማለት ነው በቃ ለምን ይሄንን ኤክስ አድርጋችሁ ብትቆጥሩት ምንደ የሚያደረግብን አብሶሉት ቫሊ የተባል ነው ኔጌቲቭ ከገባ የገባው ቁጥር ኔጌቲቭ ከሆነ በኔጌቲቭ ያበዛዋል የገባውን ኤክስ ነው የተባል ስለዚህ የገባው ኔጌቲቭ ቱ ነበረ በኔጌቲቭ ስታበዙት ኔጌቲቭ ታይምስ ኔጌቲቭ ቱ ቱ ይሆናል ማለት ነው ስለዚህ ኔጌቲቭ ሲገባልን ሁሌ ፖዚቲቭ አድርገን ማውጣት ነው ወይም ደግሞ ሌላ ጥያቄ እንደ ተደርጎ የሆነ ኤክስ የሚባል አለ ሲሰራ ከአብሶሉት ቫሉ ሲወጣ ኔጌቲቭ ቱ መጣ ይሄ ኤክስ ምን መሆን አለበት ተብላችሁ ብትጠየቁ አሁን ምን ደ የምትሉት ኖ ሶሉሽን ነው የምትሉት ምንም አይነት ቁጥር ከተነዚህ ዚ አብሶሉት ቫሊውስ ኔጌቲቭ ሆኖ የሚወጣ ቁጥር ስለሌለ ለእንደዚህ አይነት መልሱ ኖ ሶሉሽን ነው የምንለው ማለት ነው ወይም አንዳንድ ጊዜ ደግሞ እንደዛ ኤክሱ እንዳለ እና ሌዛን ዜሮ ልንባል እንችላለን ቀጥታ ኔጌቲቭ ቁጥር ሳይሰጠን ከዜሮ በታች እንዲሆን ይሄ ኤክስ ምን ይሁን ብንባል ይሄ መልስ የለውም ምክንያቱም አብሶሉት ቫሉ ውስጥ የፈለግነውን ቁጥር ብንከት ከዜሮ በታች አድርጎ አያወጣለንም ፖዚቲቭ ስለሚሆን ፖዚቲቭ ቁጥር ደግሞ ሁሌ ከዜሮ ይበልጣል አይደል ስለዚህ ከዜሮ በታች አይሆንም የሚለውን መርሳት የለብንም በተለያየ መልኩ ነው የምንጠየቀው አንዳንዴ እንደዚህ ኤክሱ ከዜሮ በታች እንዲሆን ልንባል እንችላለን ወይንም ኔጌቲቭ የሆነ ቁጥር እንዲሆን ልንባል እንችላለን ያኔ በምንም ተአምር ከዜሮ በታች አይሆን ሆነም የሚለውን እንድንይዝ ነው ነምበር ናይ ደግሞ የተቀመጠልን ተመሳሳይ ነው አሁን ለምሳሌ ስኩዌር ሩት ቱ ስኩዌር ብላችሁ ስንት ነው ብላችሁ አራት ስለሆነ ቱ ነው የምትሉኝ ያደለ የዚህን ስኩዌር ብጠይቃችሁ ቱ ነው የምትሉት ለምን የተሰጣችሁ ቁጥር ፖዘቲቭ ስለሆነ ማለት ነው እንጂ ኔጌቲቭ ኦር ፖዘቲቭ ብለን አንመልስም የምንመልሰው ፖዘቲቭ ቱ ብለን የገባልን ቁጥር ስፊካሊ ፖዘቲቭ ስለሆነ ነገር ግን ስኩዌር ሩት ውስጥ እንዴት ተደርጎ ኤክስ ስኩዌር ባደርገው ኤክስ ነው ያልታወቀ ነው ፖዚቲቭ ይሁን ኔጌቲቭ ይሁን ያልታወቀ ኤክስ ስለሆነ ስንመልስ መልሳችን ኤክስ ነው ኤክስ እና ኤክስ ተባስቶ ስለሆነ ኤክስ ስር የሚሰጠው ኤክስ ነው ብለን አልመልስም የምንመልሰው ምን ብለን ነው መልሳችን ስናስቀምጥ አብሶሉት ቫሊፍ ኤክስ ነው የምንለው ማለታችን ነው ያ ቁጥር ፖዘቲቭም ኔጌቲቭም ስኩር ቢደረግ ዞሮ ዞሮ ኤክስ ስኩዌርን ስለሚሰጠን አብሶሉት ቫሉ ብለን ነው የምናስቀምጠው ማለት ነው ለምን እዚጋ ባይ ዲፊኒሽን አብሶሉት ቫሉ ኦፍ ማለት ከሆነ ኤክስ ነው ኔጌቲቭ ከሆነ ደግሞ በኔጌቲቭ አባስቶ ፖዚቲቭ ስለሚያደርግልን እዚህ ኤክስ ስኩዌራችንን እናስቀምጥልን ዘስኩዌር ኦፍ ባይ ማለት ነው ዘስኩዌር ኦፍ ኤክስ ስኩዌር ስንባል እንደ ቁጥር ፖዚቲቭ አርገን ሳይመለሰው ፖዚቲቭ ኔጌቲቭ ኤክስ ሊሆን ስለሚችል ለምን ኤክስን ስኩዌር ባረገው ኤክስ ስኩዌር አገኛለሁ ኔጌቲቭ ኤክስንም ስኩዌር ባረገው ኤክስ ስኩዌር አገኛለሁ ስለዚህ ያ ኤክስ አንኖን ስለሆነ ፖዘቲቭም ኔጌቲቭም ብከትና ስኩዌር ባረገው ቶሎ ዞሮ ኤክስ ስኩዌርን ስለሚሰጠኝ ፕላስ ኦር ማይነስ ኤክስ ነው ምል ነው ፕላስ ኦር ማይነስ ኤክስ ብለን ላለማስቀመጥ ነው መልሳችንን አብሶሉት ቫልዩ ፊክስ ምን አሁን አንዳንድ ጊዜ ጥያቄዎችን ስንሰራ መጨረሻ ሰርተን ሰርተን እንደዚህ አይነት ደረጃ ልደርስ እንችላለን የሆነ ስኩዌር ኦፍ ኤክስ ስኩዌር ኢኩዋል ቱ ብንደርስ ስናወጣው ይሄንን ስኩዌር ስናወጣው ኤክስ ብለን ሳይሆን ምናውጣው አብሶሉት ቫልዩ ኦፍ ኤክስ ብለን ነው ምናውጣው ይሄንን ማለት ስኩዌር ቱ ከስኩዌር ሲወጣ ወጣ ኤክስ ስኩዌር አብሶሉት ኤክስ ሆኖ ኢኳልስ ፎር እንላለን ያኔ ኤክሳችን መሆን ይችላል ኤክሳችን አራት መሆን ይችላል ኤክሳችን ኔጌቲቭ አራት ይችላል እንደማለት አሁን ለምሳሌ 4 ን እዚህ ጋር ነው ነው አሁንም ደግሞ ኔጌቲቭ ነው ስኩዌርቱ ፍ 16 አሁንም አራት ለዚህ አንድ የሆነ ቫሪብል ኤክስ ወይም ዋይ የፈለገ ፊደል ብቻ ይሆን ያ ስኩዌር ሲደረግ ስኩዌርቱ ከገባ ስናወጣው ዝም ብለን ፖዘቲፉን ፓርት ብቻ ሳይሆን ኔጌቲቭን መውሰድ ስላለብን ይሄንን አብሶሉት ቫሊ ውስጥ የምንከተው ሁለቱንም የሚሆናል ማለት ነው ፕላሱም ማይነስም መሆን ስለሚችል አስረኛ ላይ ደግሞ የተሰጠን ሲግናም ፈንክሽን ነው ሲግናም ፈንክሽንን ቪዲዮ ሰርቻለሁ ለብቻው የሰራት ቪዲዮ አለ እሱንም ሊንክ አስቀምጥላችኋለሁ ሲግናም ፈንክሽን ስንባል ሲምቦሉ እንደዚህ ነው አሁን ሲግነም ኦፍ 0 ብንባል ሲግነም ፈንክሽን የሚያደርገው 0 ዜሮ አርጎ ነው የሚያወጣልን ሲግነም ኦፍ ብለን ደግሞ እዚህ ጋር እየፈለግነው ፖዘቲቭ ቁጥር ከከተትን ደግሞ የሆነ ቁጥር ከከተትን ደግሞ አንድ አርጎ የሚሰጠን ነው ማለት ነው እዚህ አንድ አርጎ ይሄ ቢሆን አንድ ይሰጠናል እቺ ዜሮ ላይ ግን ክብ እዚህ ማለት ነው ለምን ዜሮ ላይ የሚሰጠን ነው እንጂ አንድ ስለማይሰጠን ከ ውጭ ላሉ በላይ ቁጥር የሚሰጠን ፖዘቲቭ አንድ አርጎ ስለሚያሳይ እንደዚህ አድርገ እናስቀምጣለን ፎር ሊሆን ይችላል የፈለግ ነው ፖዚቲቭ ቁጥር ብንከት መልሳችን ሲግረሙ ምንድን ነው አንድ አርጎ የሚያወጣ ፈንክሽን ነው ማለት ነው ከዛ ውስጥ ደግሞ የምናስገባው ኔጌቲቭ ቁጥር ከሆነ ኒ ኔጌቲቭ ነንበር ማለት ነው ምንም አይነት ኔጌቲቭ ነንበር ብንከትለት ደግሞ ለምሳሌ ኔጌቲቭ ፎር ሊሆን ይችላል የፈለግ ነው ብንከትለት የሚያወጣልን ኔጌቲቭ አንድ አርጎ ነው ከዜሮ ውጭ ስለዚህ ከዜሮ ውጭ ለማለት ክብ እናረጋለን ከዜሮ ውጭ ለማለት ነው ከዜሮ ውጭ ለሆነ ኤኒ ፖዚቲቭ ቁጥር አንድ አርጎ ነው የሚሰጠን ከዜሮ ውጪ ለሆነ ኤኒ ኔጌቲቭ ቁጥር ደግሞ እዚህ ጋር ኔጌቲቭ አንድ አርጎ የሚያወጣልን ፈንክሽን ምን ይባላል ሲግነም ፈንክሽን ይባላል ማለት ነው ስለዚህ የምታዩት ሲግነም ኦፍ የሆነ ነገር ተብላችሁ ብትጠየቁ ያ የተሰጣችሁ ኤክስ ኔጌቲቭ የሚሆንበትን ሬንጅ መርጣችሁ ኔጌቲቭ ከሆነ የሚመጣበት ሬንጅ ከሆነ የሚሰጠን ኔጌቲቭ አንድ አርጎ ነው ፖዚቲቭ የሚሆንበት ላይ ደግሞ ፖዚቲቭ አንድ አርጎ ነው ያ ደግሞ የገባልን ፈንክሽን ደግሞ ኤክሱ ደግሞ ዜሮ ከሆነ ደግሞ ዜሮ አርጎ የሚሰጠን ፈንክሽን ነው ስለዚህ ከዜሮ ጃምፕ ነው የሚያደርገው ኒ ከዜሮ ትንሽ እየበለጠ ኤኒ ፍራክሽን ነንበር እዚጋ በትከቱለት ሲግነሙ ላይ የሚያደርገው ፖዚቲቭ አርጎ እዚጋ ጋር አንድ ላይ ነው ጃምፕ የሚያደርገው ማለት ነው እና ከዜሮ ደግሞ ትንሽ ያነሰ ወይም ደግሞ ኤኒ ፍራክሽን የሚሆን ይችላል ኒ ነንበር ደግሞ ዚጋ በትከቱ ደግሞ ወደ ጃምፕ አርጎ ኔጌቲቭ አንድ አውትፑት የሚሰጠን ፈንክሽን ሲግነም ፈንክሽን ይባላል ስለዚህ ሲግነም ላይ መሳሳት የለብንም በቃ በአይምሯችን ኒ ነገር እንደ ኢንፑት ተደርጎ የሚሰጣችሁ ብቻ ማየት ነው እዛ ውስጥ የምታስገባት ቁጥር ግራፍ ሊሆን ይችላል ብ ሊሆን ይችላል የፈለገውን ብቻ ሬንጁን ታያላችሁ ያ የገባላችሁ ነገር እዚህ ሲግነም ውስጥ የገባው ኢንፑት ኔጌቲቭ የሚሆንበትን ሬንጅ መታችሁ አንድ ነው ስላላችሁ ማለት ነው ፎር ኤኒ ኤክስ ግሬተርዛን ዚሮ ማለት ነው ከዛ ደግሞ ዜሮ ከሆነ ደግሞ ኤክሱ ዜሮ ነው እንላለን እዚህ ደግሞ ኤክሱ ላይ ደግሞ የሚገባው ደግሞ ኢንፑታችን ደግሞ ኔጌቲቭ ከሆነ ደግሞ ከዜሮ በታች የሆነ ከሆነ ደግሞ ወዲያውኑ ኔጌቲቭ አንድ የሚሰጥም የሚሰጥን ሲግነም ፈንክሽን ይባላል ተና ላይ ግን ስንጠየቅ እንደዚህ ሲግነም ኦፍ ሲግነም ተብሎ ሲክስ ስንት ነው እየተባለ አንጠየቅም ለምን አሁን ሲግነም ኦፍ ኤን ቁጥር ቢሰጥለት አንድ ሰው አንድ ብሎ እንደሚመልስ የታወቀ ነው እዚህ ጋር ደግሞ የሆነ ኔጌቲቭ ሲክስ አድርጌ ብሰጣችሁ ኔጌቲቭ አንድ ብላችሁ ነው የምትመልሱት ዜሮ ብላችሁ ደግሞ የምትመልሱት ዜሮ ብላችሁ ነው ማለት ነው ስለዚህ ይሄ የታወቀ ስለሆነ ኖርማሊ እንደዚህ ስትሬት ፎርዋርድ የሆነ ጥያቄ አትጠየቅ ብዙ ጊዜ የምንጠየቀው ምንድን ነው ልንጠየቅ እንችላለን ግን ብዙ ጊዜ የምንጠየቀው ግን ሲግነም ኦፍ ተብሎ ሲግነም ኦፍ ኤክስ ስኩዌር ምንድን ነው እንባላለን ያኔ ወዲያውኑ ኤክስ ስኩዌር ምን ይመስላል ነው ምንድ ስለዚህ መጀመሪያ የምናየው ኤክስ ስኩዌር ግራፋችን ይሄ ነው እንላለን የሲግነም የሲግነሞፍ ኤክስ ስኩዌር ምንድን ነው ነው ያኔ ምን እንላለን መቼ ነው ያ ኤክስ ስኩዌር ፖዚቲቭ የሚሆነው ወይም ኔጌቲቭ የሚሆነው ብቻ የሚለው ነው የምናየው ዜሮ ፖዚቲቭ ወይም ኔጌቲቭ ብቻ የሚሆንበትን ኤሪያ የተን የሚሆንበትን ቦታ አንድ አርገን ማስቀመጥ ለምን ሲግነም ሁሌ ፖዚቲቭ ሲገባለት አንድ አርጎ ነው የሚያወጣው ዜሮ የሚሆንበት ቦታ ላይ ደግሞ ዜሮ ማድረግ ኔጌቲቭ የሚሆንበት አጋጣሚ ካለ ደግሞ ኔጌቲቭ አንድ ማድረግ ነው ማለት ነው አሁን የሲግነም ኦፍ ኤክስ ስኩዌር ብንባል ኤክስ ስኩዌር ግራፉ ይሄ ነው ያኔ እዚህ ጋር ነው እዚህ ጋር ዜሮ የሚሆንበት እዚች አጋጣሚ ነው አይደል ስለዚህ ሲግነማችንም እዚህ ጋር ዜሮ አድርጎ ነው የሚሰጠን ከዚህ ውጭ ለሆነ ደግሞ ኤኒ ከዚህ ውጭ ላለ ደግሞ እንደዚህ በሙሉ ካያችሁ ደግሞ እዚህ ላይ ፖዚቲቭ ነው ያኔ ፖቲፍ ስለሆነ እናደረገው መልሳችንን እንዲያርገን አንድ ነው ማለት ነው የምንለው ውጭ ደግሞ ወደ ግራ ብንሄድም ደግሞ እዚህ ኤክስ ስኩዌር ቫሉ ሁሌ ፖዘቲቭ ነው አይደል ኔጌቲቭ የሚሆንበት አጋጣሚ የለም ዋዩ ሁሌ ፖዘቲቭ ነው ስለዚህ አሁንም የምናደርገው ምንድነው ማለት ነው በዚህም ሳይድ ቢሆን ፖዘቲቭ ስለሆነ ሁሌ ሲግነማችን የሚሰጠን አንድ አርጎ ነው ማለት ነው ወደ ኔጌቲቭ አንድ ጃምፕ አያረግም በቃ ዜሮ ላይ ዜሮ ይሰጠናል ይሄ ዜሮ ስለሆነ ዜሮ ይሰጠናል ከዛ ውጭ ደግሞ በዚህ ሳይድ ያለው ይሄ በሙሉ ፖዘቲቭ ስለሆነ አንድ አርጎ ይሰጠናል በዚህ ሳይድም ያለው ደግሞ ፖዘቲቭ ስለሆነ ቫሉያችን ዞሮ ዞሮ አንድ አርጎ የሚሰጠን ፈንክሽን ነው ያ ደግሞ ሲግነም ኦፍ ተብሎ እዚ ጋር ኢንስቴድ ኦፍ ኤክስ ደግሞ ኤክስ ስኩር ማይነስ ዋን ብንባል ኤክስ ስኩር ማይነስ ምን ይመስላል ነው ምንለው ማለት ነው ኤክስ ስር ማይነስዋን ግራፍ እንግዲህ የሰራውላችሁ ቪዲዮ አለ ማየት ትችላላችሁ ስለ ሲግነም ላይ የሰራውት ቪዲዮ አለ አሁን ግን ጀስት አይዲያ ለመስጠት ያህል የግራፉ አይዲያ ቢኖራችሁና የኤክስ ስኩር ማይነስ ዋን እዚ ጋር አንድ ማይነስ ዋን ላይ ነው ብሬክ የሚያደርገው ብላችሁ ግራፍ በሚሰራበት አሰራር ብትሰሩ እዚ ጋ አንድ ነው ይሄ ማይነስ ዋን ነው ከዛ በተረፈ እዚ ጋ ማይነስ ዋን ነው እንደዚህ ነው ግራፋችን ማለት ነው በ ስኩዌር ማይነስ ዋን ማለት የቅድሙ ኤክስ የነበረው በአንድ ሺፍት ሲያደረግ ወደታችን ማለት ነው ስለዚህ ክሮስ የሚያደረገው ማይነስ ዋን ዋን እና ኔጌቲቭ አንድ ላይ ነው ማለት ነው እዚህ ጋር ዋን ከሆነ ማይነስ ቱ ቢሆን ኖሮ ደግሞ ኔጌቲቭ ቱ ላይ ነበር ሺፍት የሚያደረገው ስለዚህ አሁን ልክ ይሄን የምናየው ሲግነሙ ስንጠየቅ ወዲያውኑ መቼ ነው ፖዘቲቭ የሚሆነው እንላለን የተሰጠነ ይ ኢንፑቱ ማለት ነው ለሲግነሙ የሚገባለት ኢንፑት ፖዚቲቭ የሚሆነው ከአንድ በላይ ከሆነ ፖዘቲቭ ነው ከኔጌቲቭ አንድን በላይ ከሆነ ይህም ፖዘቲቭ ነው ስለዚህ ይህም ፖዘቲቭ ነው ይህም ፖዘቲቭ ነው እዚህ ጋር ግን በ አንድ እና በኔጌቲቭ አንድ መካከል ግን ቫሉያችንን ካያችሁት እዚ ጋ ኔጌቲቭ ያን የምናረጋለን ማለት ነው ሲግነሙን ስንሰራ እንዲናረግ እና አንድ አለ እዚ ጋ ኔጌቲቭ አንድ አለ እዚህ እንግዲህ አንድ እና ኔጌቲቭ አንድ ላይ ኤክስ ስኩዌር ማይነስ ዋናችን ዜሮ ስለሆነ ሲግነማችንም ዜሮ አርጎ ነው የሚሰጠን ከዚህ ደግሞ ከአንድ ውጭ የሆነ እኔ ነምበር ብናስገባ ደግሞ ሲግነማችን ፖዚቲቭ ስለሆነ ወዲያውኑ እዚጋ አንድ ጋ ነው ጃምፕ የሚያደርገው ማለት እዚህ የምናረጋለን አንድን እዚ ጋ ቢሆን እንልና ከ አንድ በላይ የሆነ ኤኔ ቁጥር ቢገባለት ሲግነማችን እንዲያርጎ አንድ አርጎ ነው የሚሰጠን ማለት ነው በዚህም ሳይድ ደግሞ ብዴ ደግሞ ከኔጌቲቭ አንድ ደግሞ በታች የሆነ ኤኔ ነበር ብናስገባ ደግሞ የሚሰጠን ምን ነው እንደዚህ አንድ አርጎ ነው የሚሰጠን ማለት ነው እዚጋ ክብ እናደርገዋለን ለምን ኔጌቲቭ አንድ ላይ ዜሮ ነው አንድ ላይም ዜሮ ነው ከዛ ግን በመሃላቸው ግን በዚህ ደግሞ በኔጌቲቭ አንድ እና በአንድ መሀከል ግን ደግሞ ቫሉያችንን ካያቸቸው ኔጌቲቭ ነው ያኔ ኔጌቲቭ ስለሆነ ሲግነማቸን ምን ነው የሚያሳየን ማለት ነው እዚህ ኔጌቲቭ አንድ ላይ ሄዶ እንዲህ ነው ይመጣው ማለት ነው ስለዚህ በዚህ መካከል መልሳችን ኔጌቲቭ አንድ ነው እንደ ማለት ነው ቫሊዩችን ይሄ ኤክስ ስኩዌር ማይነሷን የተባለው ቫሊዩ ኔጌቲቭ በሚወርባት አጋጣሚ በኔጌቲቭ አንድ እና በአንድ መካከል ሲግነማችን ምን አድርጎ ያሳየናል ኔጌቲቭ አንድ አድርጎ ያሳየናል አንድ በላይ እና ከኔጌቲቭ አንድ በታች ሲሆን ደግሞ ቫሊዩችን ፖዘቲቭ ስለሆነ ፖቲ የሆነበት ሬንጅ ላይ ደግሞ ሲግነማችን አንድ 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 ያሳየናል ስለዚህ ሲግነም አላማው ምንድን ነው የገባለት ኢንፑት ፖዘቲቭ ነው ኔጌቲቭ ነው ዜሮ ነው የሚለውን የሚያሳየን ፋንክሽን ነው ስለዚህ ሌላ የፈለገ ጥያቄ ቤተሰጣችሁ ዋና የተሰጣችሁን ያንን ፋንክሽን ግራፉን ሰሩት ና ከዛ በኋላ ሲግነሙ ስትጠየቁ ያ ግራፍ የሚሆንበት ቦታ ላይ ወደ አንድ ላይ ታደረጉታላችሁ ያ ግራፍ ዜሮ የሚሆንበት ላይ ደግሞ ዜሮ ላይ ታደረጋላችሁ ይሄ ደግሞ ግራፋችን ደግሞ ኔጌቲቭ የሚሆንበት ላይ ደግሞ ነጌቲ አንድ ላይ እንደዚህ አድርጎ ማስቀመጥ ነው አስራ አንደኛ ላይ ደግሞ ፍሎር ፈንክሽን የተባልነው ደግሞ አብሶሉት ባሉ የሚመስል ምልክት ያለው ከታች ግን እንደዚህ ያለበት ማለት ነው ይሄን ፍሎር ፋንክሽን ምንለው የሆነ ቁጥር ይገባለን እና ፍሎር ፋንክሽን ስንጠየቅ የገባልንን ቁጥር ከተሰጠን ቁጥር በስተግራ በኩል የሚገኝ ኢንቲጀር መፈለግ ማለት ነው በቃ ስለዚህ ይህን ስናነበ ፍሎር ፈንክሽን ወይንም ግሬተስት ኢንቲጀር ፈንክሽን የምንለው ምንድነው ያ ፈንክሽናችን ማፕ የሚያደርገው የፈለገውን ሪል ነበር ብትከቱለት ያን የከተታችሁለትን በስተግራ በኩል ያለውን ኢንቲጀር ጋር ነው ማለት ለምሳሌ እንዲያርጌ የፍሎር ፋንክሽን ኦፍ ኔጌቲቭ 2.6 ብላችሁ ምን ማለት ነው የዚህ ለሰጣችሁ ሪል ነበር ዘ የሚሆን ነበር ላይ ናችሁ ላይ ዘ የሚሆን ይሄ ነገር ኔጌቲቭ 2.6 እዚህ ጋር ቢሆን ለሱ የሚቀርብ ኢንቲጀር ማን ነው በስተግራ በኩል ማለት ነው በስተቀኝ ሳይሆን በስተግራ በኩል የሚገኝ ኢንቲጀር ማን ነው እንደማለት ነው ስለዚህ ኔጌቲቭ ሲክስ የሚገኘው ደግሞ በኔጌቲቭ ቱና እና በኔጌቲቭ መካከል ስለሆነ ምን ማለት ነው ኔጌቲቭ ነው ብለን እንመልሳለን ፖዚቲቭ ቁጥር ተሰጥቶን ደግሞ ቢሆን ኖሮ ሲክስ ተብለን ቢሆን ኖሮ ደግሞ ሲክስ የሚገኘው እዚህ ቢሆን በማና በማካከል ነው በ እና ነው አይደል ስለዚህ ለ2.6 በግራ በኩል ያለው ኢንቲጀር ሁለት ስለሆነ ሁለት ነው የምንለው ማለት ነው በፖዚቲቭ ካያችን እንግዲህ ቱ ፖንት ሲክስ እንባል ያነሰውን ከፍራክሽኑ ፍራክሽኑ ያነሰችዋን ፖዚቲቭን ሙሉ ቁጥሯን ነው የምንሰጠው ማለት ነው ቱ በኔጌቲቭ ከሄዳችሁ ደግሞ በኔጌቲቭ በግራ ስለሆነ ያነሰ የምንለው በስተግራ ሳይድ ስለሆነ ተለቅ የሚል ቁጥር ነው የሚሆነው ማለት ነው እዚህ እዚጋ መሳሳት የለብንም ፖዚቲቭ ሲሰጠን በለዛ ፖዚቲቭ በስተግራ በኩል የሚገኘው ከተሰጠን ከፍራክሽኑ የሙሉ ቁጥር ፓርቱን ነው ማለት ነው የሚሆነው ለኔጌቲቭ ሲሆን ግን ከዛ ቁጥር በስተግራ የሚገኘው ኔጌቲቭ ስሪ ነው እንጂ ኔጌቲቭ ቱ አይደለም እና እዚህ ጋር እንዳነሳሳት አብዛኛው ጊዜ በኔጌቲቭ ነው የምንጠየቀው አስራ ሁለተኛ ላይ ነው የተቀመጠልን ዋን ቱ ዋን የምንለው ፈንክሽን ነው ዋን ቱ ዋን ፈንክሽን ስንባል እንግዲህ ቪዲዮ ሰርች አለው ሆፕፉ አይታችሁታል ሚንኩን አስቀምጥላቸዋለሁ አንድ ሶስት አምስት ቢኖር እዚህ ጋር ሁለት አራት ስድስት ቢኖር ዋን ቱ ዋን ማለት በቃ አንድ ለአንድ ማለት ነው በቃ አንድ ኤክስ ኤለመንት ለአንድ ዋይ ኤሌመንት ነው ማለት ነው የሚሆነው አሁን ይሄንን ፈንክሽናችን ይሄን ኤክስ ዋን ብንለው ይሄንን ኤክስ ቱ ብንለው እንዳንድ ጊዜ የሚሰጥን እንደ ኢኩዌሽን ኤክስ ፕላስ ዋን ኤክስ ፕላስ ቱ የተባለ ስለሆነ የምንተካው እዛ ላይ ነው ማለት ነው አሁን በዚህ ግን ኤግዛምፕል ለማሳየት ያህል ኤክስ ዋን እና ኤክስ ቱ ብንላቸው እነዚህን ኤሌመንቶች የዚህ ፈንክሽናችን እንግዲህ ፍሮም ኤ ቱ ቢ ነው ብለን ብናስብ ይሄ ኤ ቢሆን ይሄ ቢ ቢሆን ይሄ ኤ ቢሆን ይሄ ሴት ቢ ቢሆን ፋንክሽናችን ፍሮም ኤ ቱ ቢ ያለውን ፋንክሽን ይህን ኤፍ ብለን አስቀምጠ ነው ኤፍ ኦፍ ኤክስ ብንለው እዚህ ላይ ኤፋችን ላይ የሆነ የምናስገባው ኤክስ ዋን እና ኤክስ ቱ የሚባሉ ሁለት ቁጥሮች ቢኖሩ እና ሁለቱ ዋንቱ ይሄ ዋንቱ ዋን ለመሆን ይሄ ፋንክሽን እነዚህ ሁለት ፈንክሽኖች ቫሉያቸው እኩል ከሆነ አንድን ስንተካ ሁለት መጣ ኤፍ ኦፍ ኤክስ ዋንን ስንተካ የመጀመሪያውን ስንተካ ሁለት መጣ ከዛ ደግሞ ሁለተኛውን ደግሞ ኤፍ ኦፍ ኤክስ ቱን ስተኩ ተመልሶ ዘሴም ሁለት ከመጣ እዚህ ጋር ደግሞ ፍፍ ክስቱ ብለን ሁለተኛውን ስንተካ ተካ ድግሞ ፋንክሽናችን ላይ ደሴም ሁለትን ከመጣ ሴም ቫሉዩ ዋይ ካለው ግዴታ እነዛ ሁለት ቁጥሮች ስ ዋ ና ኤስቱ እኩል ካልሆኑ በስተቀር ይሄ ፖሲብል መሆን የለበትም ነው አሁን ኮንሴፕቱን አንድርስታደርግ አረጋጀት የሆኑ ሁለት ቁጥሮች ተካችሁ ፋንክሽናችሁ ላይ ክስ ዋና ስቱ የሚባሉ ተካችሁ ስተኩባቸው ሁለቱም አንድ አይነት ቫሉ አመጡ አንድ አይነት ቫዩ አመጡ ማለት ለኤስ ቱ? ለኤክስቱም ቱ ቢሆን ኖሮ ዋን to አይሆንም ማለት ስለዚህ 1 to እንዲሆኑ ለኤክስ 1 ቱ ከመጣና ለኤክስ 2 ስንተካ ቱ ከመጣ x1 እና እኩል መሆን አለባቸው በቃ አንድ አይነት ቁጥሮች ካሉ በስተቀረ ሁለት ኤክስ የተለያዩ ኤክሶች አንድ አይነት ሊኖራቸው አይገባ ስለዚህ በ ቱ ዋን ፖሲብል አይደለም ማለት ነው የሆነ ኤክስ ዋን ገብቶ ቱ መጥቶ ኤክስቱ የሚባልም ቁጥር ደግሞ ገብቶ ሊመጣ አይገባም ማለት ነው በቃ ኤክስ ዋና ኤክስቱ አንድ አይነት ቁጥሮች ካሉ በስተቀር ይሄም አንድ መሆን አለበት ይሄም አንድ መሆን አለበት ሁለትን ለመያዝ ማለት ነው በቃ አንድ ከሁለት ጋር ፔር ከሆነ ሌላ ሁለት ፔር ሊያደርገው ሌላ ሊኖር አይገባም በቃ ራሱ ራሱ ቁጥሩ አንድ ካልሆነ በስተቀር ከሁለት ጋር ሌላ ፔር ሊኖረው አይገባም ለማለት ነው ግን እዚህ ጋር ሲቀመጥ ትንሽ ኮንፊዝ ያደረጋለን የራሱ ትንሽ ኮንፊዝ ያደረገ የነበር ስሰራው ማለት ነው ለዚህ አሁን እንደዚህ ተደርጎ በቻርት ተደርጎ ሲሰጥ ዋንቱ ዋንን መለየት ቀላል ነው አለ እንደዚህ አድርገን እንለያለን ልክ እንደ ቅድሙ እንዳየ ነው ነገር ግን እንደ ኢኩዥን ተደርጎ ለምሳሌ ቱ ፕላስ ዋን ተብሎ ኤፍ ፍ ቱ ፕላስ ዋን ይሄ ዋንቱ ዋን ነው አደለም ተብለን ስንጠየቅ ኤን ፋንክሽን እንዲህ በሊስት አድርገን ቅድሙ ማሳየት ስለሚያስቸግር ምንድን ነው የምናደረገው ኦኬ እስቲ ፈንክሽኔ ላይ ኤክስ ዋን የሚባል ተካ ኤክስቱ የሚባል ተካ እንላለን ኤክስ ዋንን ስንተካ የምናገኘው ቫልዩ ይኖራል ስናገኘው የምናገኘው ይኖራል ሁለቱ ቫሊዎች እኩል ለመሆን ግዴታ አንድ አይነት ቁጥር ኤክስ ዋና ኤክስ አንድ አይነት ካልሆኑ በስተቀር አንድ አይነት የዋይ ቫልዩ ሊኖራቸው አይገባም ብለን እሱን ነው ቼክ የምናደርገው ማለት ይሄ አሁን ዋን ቱ ነው አይደለም የሚለውን ለማሳየት ምንድነው የምናደርገው ኤክስ ዋንና ኤክስ እንተካበታለን ኤክስ ዋንን ስንተካበት ቱ ስ ፕላስ ይመጣል ስቱን ስንተካበት ደግሞ ቱ ታይምስ ኤክስቱ የሚባለው ቁጥር ፕላስ ይሆናል አሁን እነዚህ ሁለት ቁጥሮች እኩል መሆን ካለባቸው አንድ አይነት ዋይ ሊኖራቸው ከተገባ ስን ሲገባበት የሆነ ይመጣል ስቱ ሲገባበት የሆነ ይመጣል ያ የመጣው ቫን አንድ አይነት ከሆነ ለስም ለስቱ ስ ሲገባ የሆነ ቁጥር ስቱም ሲከተትበት የሆነ ቁጥር ሴም ቁጥር ከመጣ ያ ዋንት ዋን አይሆንም ከዛ ይሄንን ስንሰራው አንድ በአንድ ይጣፋልን እና ቱ ኤክስ ዋን ኢኳልስ ቱ ኤክስ ቱ ይመጣል ያኔ ኤም በሁለት ኤም በሁለት ስናካፍል ለብቻ ኤክሶቹን ለማስቀረት ምን ላይ እንደርሳለን ኤክስ ዋን ኢኳልስ ኤክስ ቱ ላይ እንደርሳለን ስለዚህ አንድ ፈንክሽን ዋን ነው ለማለት መቼ ነው የምንለው የሆነ ኤክስ ዋን ከተንና ኤክስ ቱን ከተን ስናወዳደራቸው ሁለቱንን መስጠት ያለበት ኤክስ ዋን ከኤክስቱ ጋር እኩል ነው የሚል መስጠት አለበት ዋንቱ ዋን ለመሆኑ ማለት ነው ያ ማለት ማለት ነው ያ ቁጥር ራሱ ቁጥሩ ነው እንጂ ራሱ ቁጥሩ ካልሆነ በስተቀር ሌላ የተለየ የኤክስ ቫሊዩ ቁጥር ደሴም ዋይ አይኖረውም የሚለውን ፕሩቭ የምናደረገው እንዲህ በመስራት ነው ማለት ነው የተሰጠንን ዝም ብለን ፈንክሽናችን ላይ ኤክስ ዋን ና ኤክስቱ እንከታለን ኮምፔር እናረጋቸዋለን ካንስል አውት አድርጎ ካንስል የሚደራረገው አድርጎ መጨረሻ ላይ ያ የገባው ኤክስ ዋን ና ኤክስቱ አንድ አይነት ቁጥር ነው የሚል ደረጃ ካልደረስን ያ ዋንቱ ዋን አይደለም ብለን የምናሳየው በዛ ነው እንደዚህ ሊስት ቢሆን ኖሮ ግን ቀላል ማድረግ ቅድም እንዳሳየዋችው እንደዚህ ቢሆን ኖሮ ሁለት አራት ስድስት እያለ ቢሆን ኖሮ እንዲህ አይታችሁ ራሱ አንድ ከአንድ ጋር መሆኑን ማወቅ ትችላላችሁ ኢኩዌሽን ሲሆን ግን ስለሚያስቸግር በዚህ መልኩ ነው ፕሩፍ ምናደረግ ሌላ ደግሞ እንደ ቅድሞ ፕሩፍ ማድረግ ካልፈለግን ደግሞ የምንጠቀመው ሆሪዞንታል ላይን ቴስ እንጠቀማል ግራፍ ከሆነ በተለይ የተሰጠን ግራፍ ከሆነ የሆነ እንደዚህ አይነት ፈንክሽን ከሆነ የተሰጠን እኛ ወዲያውኑ ሆሪዞንታል ላይ እናሰምራለን ሆሪዞንታል ላይን ስናሰምር ሁለት ቦታ ወይም ከሁለት በላይ ከነካን ያ ዋንቱዋን ፈንክሽን አይደለም ወይም ደግሞ የቅድም የሰራ ነውን ጥያቄ የቱ ኤክስ ፕላስ ዋንን ስንሰራ ግዴታ እንደ ቅድሙ ኤክስ ዋን ኤክስ ቱ እየተካም ፕሩፍ ከምናደረግ እኔ ግራፉን ብሰራ ይሻለኛል ካላችሁ ግራፉን ሰርታችሁ እንደዚህ አይነት ነው የሚሆነው ብላችሁ ግራፉን ካመጣችሁ ያን ግራፋችሁን ታዩና ሆሪዞንታል ላይ ታሰምራላችሁ ታሰምሩ ሁሌ የምትነኩት አንድ ቦታ ነው አይደል ላይን ሲሆን ሁሌ አንድ ቦታ ስለምትነኩ ያኔ ዋን ቱ ዋን ነው ብለን በዚህም ፕሩፍ ማድረግ እንችላለን ስለዚህ ይህን ስናነበው ኒሜሪካል ፋንክሽን ኤፍፒስ ዋን ቱ ዋን የምንለው መቼ ነው ኢፍ ን ኦንሊ ኢፍ ኖ ሆሪዞንታል ላይን ክሮስስ ግራፍ ኦፍ ኤፍ ሞር ዛን ዋንስ ያንን ግራፍ እንግዲህ ከአንድ በላይ ክሮስ ሊያረግ አይገባም ማለት ነው የትኛውም ግራፍ ግራፉ ቀጥታ ሊሰጠን ይችላል ካልተሰጠን ደግሞ እኛ የተሰጠንን ኢኩዌሽን ልክ ቅድም እንዳሳያችሁ እንደዚህ አይነቶቹ ኢኩዌሽን ዋን ቱ ዋን ነው አደለም ስትባሉ ኤክስ ዋን ኤክስ ቱ እያላችሁ በነንበር ትዌልቭ ላይ በተቀመጠልን መልኩ መስራት እንኳን ባትፈልጉ በግራፍ በመስራት ግራፉን አይዲያ በማግኘት ማለት ነው ምንደ ይመስል በማሰብ ሊኒየር ስለሆነ ግራፉ ያኔ ሆሪዞንታል ላይን ሳሰምር ሁሌ አንድ ቦታ ነው የምነካው ብለን በማሰብ ዋን ቱ ዋን ነው ማለት እንችላለን ኳድራት የሆኑትን ደግሞ የሆነ ኤክስ ስኩር ፕላስ ቱ ኤክስ ተብሎ ሌላም ነገር ቢኖረው ግራፉ ምንደ ይመስል ስለምታውቁ ግራፉ ሳም ሁሉም እንዲህ አይነት ነገር ስለሆነ ምን እንላለን ማለት ነው ሆሪዞንታል ላይን ስናሰምር የተሰጠ እንደዚህ ስናሰምር ሁለት ቦታ ስለምንነካ ያን ዋንት ዋን አይደለም እንላል ነገር ግን እዚጋ በጣም መጠንቀቂ ያለብን ምንድን ነው ፈተናም ላይ በጣም ለማሳሳት የሚደረገው ምንድን ነው እዚጋ ዶሜናችንን ማየት አለብን ማለት ነው አሁን አንድ ፈንክሽን ዝም ብለን ዋይ ኳል ስኩር ዝም ብለን ሆሪዞንታል ላይን ቴስ ተጠቅመን ይሄንን ኤክስ ስኩር ነው ሆሪዞንታል ላይን ሳሰምር ሁለት ቦታ ነው የምነካው ስለዚህ ዋንት ዋን አይደለም ብዬ ባስቀመጥ ጀነራላይዝ ማለት ትክክል አይደለም ይሄ የሚሆነው የተሰጠኝ ዶሜኔ ኦል ሪል ነበር ከተባልኩ ነው ኦል ሪል ነበር ከተባልኩኝ የማየው ሆል ኤሪያ ስለሆነ እንዳለ ቦታ ኤክሶቹ ላይ ቫሉን በሙሉ ስለማይ ያኔ ዋንቱ ዋን አይደለም ማለት ይችላል ግን ዶሜን ተብሎ ግን ኤለመንቱ ሆን ያለበት ኦንሊ ከኤክሳችን ግሬተር ዛን ዜሮ ብባል ግን ዶሜኔ ሪስትሪክት የተደረገልኝ ከግራፉ ከዜሮ በላይ እንዳይ እንጂ ይሄንን ፓርት እንዳይ አይደለም ማለት ነው በቃ ስለዚህ የተሰጠኝ ዶሜን ከኤክስ ክሬተርዛን ዜሮ ከተባልኩኝ የግራፉን እችን ፓርት ብቻ ስለሆነ ማየው ያ ዋን ቱ ዋን ይሆናል ማለት ነው ምክንያቱም የግራፋችንን ከተሰጠን ግራፍ ላይ ዶሜኔ ይህን ብቻ ይ ከዜሮ በላይ ያለውን ብቻ ይ እችን ፓርት ስለሆነ ሆሪዞንታል ላይን ሳሰምር አንድ ቦታ ብቻ ስለምነካ ያንን ዋንት ዋን ነው እንላለን ስለዚህ ሁል ጊዜ ዶሜን ማየት አለባችሁ ዶሜናችሁ ሆል ሪል ከሆነ ሁለት ቦታ ክሮስ ልናረግ ስለምንችል አደለም እንላለን የተሰጠችን ግን ከሆነች ከሰርቴን ኤሪያ በላይ ከሆነና ሁለት ጊዜ ክሮስ ማናረግ ከሆነ ግን ያኔ ዋን ዋን ሊሆን ስለሚችል ሁል ጊዜ ዶሜናችሁን የተሰጣችሁን ዶሜን እና የትኛውን ሳይድ ነው ማየት አለብኝ የሚለውን መረሳት የለባችሁ ልክ ጋር እንዳሳየዋችሁ እንግዲህ ከዶሜናችሁ ከግሬተርዛን ዜሮ በላይ እዩ ከተባለ ወይንም ደግሞ ከዚሮ በታችም እዩ ብንባል ኖሮ የምናየ አንድ ፓርት ብቻ ነው ከዜሮ በታች ተብለን ቢሆን እችን ፓርት ብቻ ዩ ስለሆን የተባል ነው ያም ቢሆን ዋን ዋን ይሆን ነበር ማለት ነው ግን ሆል ሪል ነበር ከተባልን ነው ዋን ዋን የማይሆነው እንዲሁም በተመሳሳይ መልኩ አንዳንድ ጊዜ አብሶሉት ቫሉ ይሰጠንና አብሶሉት ቫሉ እንደዚህ ብታዩት አሁን እንደዚህ ያርጋችሁ ሁለት ቦታ ነው የምትነው ስለዚህ ይሄ ዋንቱ ዋን አይደለም ነው የምንለው ነገር ግን ያ የሚሆነው መቼ ነው ኦንሊ ዶሜናችን ኦል ሪል ነምበር ነው ከተባልን ነው አለበለዚያ ዶሜናችን ከዜሮ በላይ ብቻ እዩ ወይም ከዜሮ በታች ብቻ እዩ ከተባልን ግን የምናየው የግራፍ ፓርት እችን አንዷን ፓርት ብቻ ነው ማለት ነው ከዜሮ በላይ ከተባልኩ እችን ብቻ ስለሆነ ማየው ሆሪዞንታል ሳሰምር ምነካው አንድ ቦታ ነው ማለት ወይም ሌዛን ዜሮን ከተባለ ዶሜኔ እችን ፓርት ብቻ ስለሆነ ማየው ሳሰምር አንድ ቦታ ነው ምነካው ሁለት ቦታ አልነካም ስለዚህ አንለስ ሆል ዶሜን ነው ካልተባልኩ መስተቀር ዝም ብሎ አብሶሉት ቫሉ ስለሆነ ብቻ ዋን ዋን አደለም ብለን በመሸምደድ መያዝ የለብንም ሁልጊዜ የተሰጠንን ዶሜን ማየት አለ አስራ አራተኛ ላይ ደግሞ የተቀመጠንን ኦንቱ የምንለውን ፈንክሽን ነው ፈንክሽን ፍሮም ኤ ቱ ቢ ስንባል የሆኑ ኤ ቢ የሚባሉ ሴቶች ቢኖሩ ኦርደራችን ፍሮም ኤ ቱ ቢ ነው ማለት የኤክስ ቫሊዎቻችን ኤ ላይ ያሉት ናቸው የዋይ ቫሊዩ ሬንጅ የምንለው ደግሞ ቢ ላይ ያሉት ማለት ነው አሁን ፋንክሽናችን ፍሮም ኤ ቱ ቢ ነው የሚለውን እንደዚህ ኤፍ ተብሎ መሀል ላይ ይቀመጣል ማለት ነው ከዚህ ጋር ኤፍ ሳይሳት ተብሎ ሲቀመጥ ይሄ የፋንክሽናችን ፍሮም ኤ ቱ ቢ ነው እንደማለት ነው ያኔ ይሄ ዶሜናችን መሆናችንን እናስተውላለን ከዛ የሆነ ቢፈጠር ይፈጠራልና አንድ ከሁለት ጋር ቢሆን ሶስትም ከአራት ጋር ቢሆን አምስት ደግሞ ከስድስት ጋር ከአራት ጋር ቢሆን ይሄ ይቻላል አይደል እንደዚህ ማድረግ እንችላለን አንድ ዋይ ለሁለት x ቢሆን ምንም ችግር የለውም ዋን to ነው ብንባል አይደለም እንላለን ምክንያቱም ለ አንድ y value ሌላኛው ኤክስ ስላለ ማለት ነው ስለዚህ 1 to አይደለም እንጂ ፈንክሽን ነው አሁን የዚህ ፈንክሽን.። የዚህን ፈንክሽናችን ፍሮም ኤ ቱ ቢ ያለው ፈንክሽን ዶሜን ተናገሩ ብንባል ዋን ስሪ ፋይፍ ነው የምንለው በቃ ፔር ያደረግ ነው ቫሊ ነው የምንናገረው ሬንጅ ምንጠየቅ ደግሞ ዋትሰሪ ዶሜን ብንባል ያው ዶሜናችን የኤ ያሉትን አንድ ሶስት አምስት እንላለን ሬንጅ ብንጠየቅ ኖረ ደግሞ ሁለትና አራትን ነው እንጂ ስድስትና ስምንትን አንጨምርም ምክንያቱም ኦርደር ፔር የተደረገው በእነዚህ ብቻ መካከል ስለሆነ ግዴታ ሊስት የተደረገው በሙሉ ሬንጅ ነው ማለት አይደለም ሪሌሽንሽፕ የፈጠርነውን ፓርት ብቻ መርጠን ነው እንደ ሬንጅ አድርገን ስንናገር ስለዚህ የዚህ ሬንጃችን ምን ሆነ ማለት ነው ሁለትና አራት ብቻ ነው የምንለው ስድስትና ስምንትን አንጨምርም ማለት ነው ለምን ኦርደር ፔር ስለሌላቸው አሁን ኦንቱ የሚለው ምንድነው ኦንቱ ላይ ይሄ አይቻልም ማለት ነው በቃ እዚህ ጋር ስድስት እና ስምንት ፔር ከሌላቸው ይሄ ፈንክሽን ኦንቱ አይደለም ማለት ነው በቃ አሁን ይሄ ፈንክሽን ዋን ቱ ዋን ዋንም አይደለም ኦንቱም አይደለም ጀስት ዝም ብሎ ፈንክሽን ነው እንጂ ዋን ቱ ዋን ወይም ኦንቱ ብለን የምንጠራው ስፔሲፊክ የሆነ ፈንክሽን አይደለም ዋንት ዋን ያልሆነበት ሶስት አራትን ከያዘ በኋላ አምስትም አራትን ይዟል ማለት ነው ስለዚህ ያ ዋንት ዋን እንዳይሆን ያደርገዋል ስለዚህ ዋንት ዋን ለማድረግ የምናደርገዋለው ይሄንን ይሄንን ከዚህ ጋር ይሄንን ጋር ርጌ ዋንት ዋን ላደረገው ይችላለሁ ስቲል ግን ኦንቱ አይሆንም ማለት ነው ዋንት ዋን ማድረግ ብችልም እንደ ቅድሙ ሄኘው ከዚህ ጋር የነበረውን ለብቻው እንዲሆንለት አድርጌ ዋንት ዋን ባደርገውም ኦንቱ ግን አይደለም ዋንት ዋን ላይ ምንም ችግር የለውም እዚህ ጋር ያለው በሙሉ ፔር ባይሆን ሬንጁ ላይ ያለው በሙሉ ፔር ባይኖረው ዶሜን ባይኖረው ምንም ችግር የለም ኦንቱ ላይ ግን የሚለየው ምንድን ነው እንደዚህ ዋንቱ ዋን እንዲሆን አይጠበቅበትም ለኦንቱ ኦንቱ ግን የሚፈልገው ዋና እዚ ጋ ያለን ሬንጃችን በሙሉ ግን የሴት ቢ ቫሉ መሆን አለበት ነው ስለዚህ እዚጋ ስናነበው ለፈንክሽናችን ፍሮም ኤ ቱ ቢ ኦንቱ ለመሆን መቼ ነው ኢፍ ን ኦንሊ ኢፍ ሬንጃችን ቢ ከሆነ ነው ማለት ነው ቢ ላይ ያለው ኤለመንት በሙሉ ሬንጅ ነው ብለን መጥቀስ ካልቻለን ያ ፈንክሽናችን ኦንቱ አይደለም እንላለን አሁን ዋት ሬንጅ ኦፍ የአሁኑ ፈንክሽን ብንባል አሁን የዚ ፈንክሽን ሬንጅ ምንድነው ነው ብላችሁ ምጠቅሱልኝ ቅድም ሁለት አራት ነበር አሁን ደግሞ ሁለት አራት ስድስት ነው ለምን ስድስትም ፔር ስላለው ስምንትን ግን ሬንጅ አድርጌ መጥቀስ አልችልም ምንም ፔር ስለሌለው ስለዚህ ሬንጃችን ሁለት አራት ስድስት ብቻ በመሆኑ ሆል ሴት ቢ ባለመሆኑ ይሄ ኦንቱ አይደለም እንላለን ስለዚህ ኦንቱ ስንባል ሁልጊዜ የምናየው ሬንጃችን የተሰጠን የዋይ ቫልዩ ወይም በኤቢ ከሆነ የቢ ቫልዩ በሙሉ ሴት ቢ ላይ ያለው በሙሉ ኤለመንቶች የሆነ ፔር አላቸው ኤ ላይ ወይም የኤክስ ቫሊዩ ላይ ፔር አላቸው ወይ ብለን ነው ክ የምናደርገው ስለዚህ ሬንጃችን ላይ ነው ፎከስ የምናደርገው ለኦንቱ ጊዜ ለዋንቱ ዋን ጊዜ ደግሞ አንዱ ፔር አንድ ዋይ አለው ነው እንጂ ዋዩ ላይ ያለው ትርፍ ኖረ አልኖረ ምንም ችግር የለውም ማለት ነው ስለዚህ አሁን አስራ አራተኛ ስተነቡ በጣም ክሌር መሆን አለባቸው በ ንክሽን ፍሮም ኤ ቱ ቢ ኦን ቱ ምንለው መቼ ነው ኢፍ ን ኦን ፍ ሬንጅ ኦፍ ታት ፋንክሽን ቢ ማለት ነው ሬንጃችን እንደዚህ ያልተቆረጠ አሁኔ ሴት ቢ አይደለም ማለት ስምንት ቀን ይሽበት አለው ስለዚህ ሆል ሴት ቢ መሆን አለበት ሬንጅ ስንጠየቅ ማለት ማለት ነው እያንዳንዱ ኤሌመንት ኦፍ ቢ ፔር ሊኖረው ይገባል የኤክስ ላይ ለማለት ፋንክሽን ቪዲዮ ካያችሁ እንግዲህ ሶስት ነው አይደል ያሉት ዋን ቱ ዋን አለ ዋን ቱ ዋን የምንለው ቅድሚያ የየ ነው ማለት ነው ከዛ ደግሞ ኦንቱ አለ ከዛ ደግሞ ሁለቱንም ደግሞ የሆነ ዋን ቱ ዋንም ኦንቱም የሆነ ደግሞ ፈንክሽን ምን ለዋለን ዋን ቱ ዋን ኮርስፖንዳንስ እን ለዋለን ማለት ነው ዋን ቱ ዋን ከተባለን ወይም ደግሞ ባይ ሊባል ይችላል ማለት ነው ባይ ኢንጀክሽን ባይ የሚለው ሁለቱንም ስለሆነ በዛ ማስታወስ ትችላላችሁ ባይ ስንል ቱ ነው አይደለ ባይ ኖሚያል ይያለ ስለናጠና ስለዚህ ምን ዋን ቱ ዋን ፈንክሽን አለ ኦንቱ አለ ሶስተኛ ያላስቀመኩት እንግዲህ ኦንቱ ዋን ኮርስፖንዳንስ ምን ነው ዋን ቱ ዋን ኮርስፖንዳንስ ምንለው ነው ሁለቱንም የሆነ ፈንክሽን ደግሞ ዋን ቱ ዋን እንለዋለን ያኔ እንግዲህ ይሄ ፈንክሽን ዋን ቱ ዋን ነው አይደለም ከተባለን ያ ፈንክሽን መሆኑን የምናጣራው አጣራው እንደው ዋን ቱ ዋን መሆኑንና ኦንቱ መሆኑን ማጣራት ማለት ነው ዋን ቱ ዋን ካልሆነና ኦንቱ ከሆነም አይሆንም ኦንቱ ሆኖ ደግሞ ዋንቱ ዋንም ካለን አይሆንም ስለዚህ ሁለቱንም ነው መሆን ያለበት አሁን አሁን የቅድሙን ምሳሌ ብናይ እንደዚህ አድርገን አንድ ሶስት አምስት ብንልና ና እዚህ ጋር ደግሞ ሁለት አራት ስድስት ስምንት ብለን ብናስቀምጥና እንዲህ አድርገን ይሄን ከዚህ ጋር ይሄን ፔር አደረግን አሁን ይሄ ዋንቱ ዋን ነው አዎ ኦንቱ ነው አይደለም ያ ማለት ዋን ትዋን ኮረስፖንደንስ ወይም ባይጀክሽን አይደለም ማለት ነው ባይዲፎልት ዲፎልት ምክንያቱም ኦንቱን ስላላሟላ ዋንቱ ዋን ስለሆነ ብቻ አይሆንም ማለት ነው ሌላ ደግሞ ምሳሌ የሚሰጣችው አንድን ከሁለት ጋር እንደዚህ ፔር ብናረግ ሶስትን ከአራት ጋር ፔር ብናረግ አምስትን ደግሞ ተመልሰን ከአራት ጋር ፔር አድርገን ምናልባት ሰባት አድርጌ እዚህ ጋር ደግሞ ሰባትን ደግሞ ከስድስት ጋር ፔር ባድረግ አሁን ይሄ ኦንቱ ነው አደለ ሬንጁን እናየዋለን የሬንጃችን ማን ስንባል ሴት ቢ ነው እንዳለ በቃ ሬንጃችን ሴት ቢ መሆን አለበት ራሱ ቢ ላይ ያለው ኤሌመንት በሙሉ ፔር ሊኖር ይገባል እንደማለት ነው ስለዚህ ሬንጃችን ሁለትም አራትም ስድስትም ቫሊዮ ያላቸው ኮርስፖንዲንግ ኤክስ ማለት ነው ስለዚህ ሄ ኦንቱን ያሟላል ነገር ግን ዋን ቱ ዋን ለወይ ስንል ግን ሶስት ከአራት ጋር ሆነ አምስትም ከአራት ጋር ነው ስለዚህ ዋን ቱ ዋን ባለመሆኑ ኦንቱ ቢሆንም ራሱ ዋን ቱ ዋን ባለመሆኑ ደግሞ ይሄም ዋን ቱ ኮረስፖንደንስ አይደለም ማለት ስለዚህ ዋን ቱ ዋን ኮረስፖንደንስ ስንባል ከዋን ቱ ፈንክሽን ጋር እንዳናምታታው ዋን ቱ ኮረስፖንደንስ ስንባል ሁለቱንም ማለት ነው ዋን ቱ የሆነ ኦንቱም የሆነ ስለሆነ ያኔ ኮረስፖንደንስ ሚለው የሚጨመርብን ለባይጀክሽን ለሚለው ፈንክሽን ነው